መንግስት እናስተካክል ከግሎች አንጻር የሚታረመውን ደግሞ መድረክ እንፍጠር ኢሳትም ያለበት ኦኤምኤንም ያለበት ሌላም የግል ሚዲያ ያሉበት ውይይቶች ማካሄድ ያስፈልጋል ምን ያደርጋችሁ ነው ምን እየሰራችሁ ነው እንዴት እንስራ የሚለው እንደዛ ያደረግን ስንሄድ እየተግባባን እንደምንሄድ ተስፋ አደርጋለሁ ምክንያቱም በየሚዲያው በጣም በሳል የሆኑ ጋዜጠኞች አሉ ለምሳሌ ኢሳትን ብቻ እንደምሳሌ ብንወስድ ሲሳይ አገና የሚያቀርባቸው ትንታኔዎች ከመንግስት ጋዜጠኞች በተሻለ በጣም ጠቃሚዎች ናቸው ራሽናል ሚዛን የጠበቁ አስተማሪዎች ናቸው እንደ አንድ ኤግዛምፕል መውሰድ ይቻላል አሉ ጋዜጠኞች እዛም እዛም ሚዛን ላይ ቆመው ህዝብ እንዳይጋጭ አድርገው የሚሞክሩ መንግስት እየቀለባቸው ደግሞ ሊያባሉ የሚያጫጩ ብዙ አሉ ይሄንን ባላንስ አድርገው